infatti si taragna gli arenato lo. ምንም ህፃን ቢሆን ሚስጥሩ ባይገባኝ አባቴን ባውጥቶ አልቅሶ መከረኝ እንዲህ ሲል መከረኝ ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ ስማኝ ልጄ ሌት ፀሐይ ነው ላስተማረ ሰው ግን ቀኑ ጨለማ ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ ስማኝ ልጄ ሌት ፀሐይ ነው ላስተማረ ሰው ግን ቀኑ ጨለማ እያለ ሲመክረኝ እየተማረረ ውሻዬን አቅፌ ይጫወት ነበረ ቢመክረኝ አልሰማው ብስጭቱ ባሰ ትቶኝ ገባ ከቤት እያለቃቀሰ ዋው እንዲህ ሲል መከረኝ ግን ተማር ልጄ ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ ስማኝ ልጄ የትምህርት ቤት የተጀመረ መጀመሪያ በ1973 ይመስለኛል። እዚያን ጊዜ እንግዲህ ፍርራሽ ነበሩ መጀመሪያ ማለት ነው። አሁን ብሎ ብሎ ተንጨት ግርግዳ ወደ ህንፃ በመሰራቱ ባለሙሉ ተስፋ ነው። አሁን ዛሬ ያለ ከአንደኛ ክፍል ጀምሮ እስከ ስምንተኛ ክፍል ነው። አሁን ወደፊት ትምህርት ቤት ለህዝብ ይጠቅማል ተብሎ የተጀመረው በህንፃ የተሰራ በህዝብ ተሳትፎም በመንግስትም ድጋፍ የተሰራ ምናልባት ከዘጠኝ ወደ አስር እንዲተላለፍ ተብሎ ነው። ይህንን እንግዲህ ስንለፋ ያኖርን ማለት 3 ዓመት ሙሉ እና ይሄ በመሰራቱ ደግሞ ምናልባት ለወደፊት እድል ላለው ሰው ተቤት ክራይ ተንጨት ተሌላ ተተለያየ ትራንስፖርት ይድናል ህብረተሰቡ የሚል ነገር ነው ያለኝ። ልል የምችለው ይሄ ትምህርት ቤት ረጅም ጊዜ በ1973 ዓ ም ጀምሮ የተመሰረተ ስንት ምሁራኖችን ዶክተሮችን ስንቶችን ያፈራ ትምህርት ቤት ነው። ይህም ሲሆን በጭቃ በተሰራ ው ምቾት በሌለው ነው የቆዩ። አሁን ግን ባልማ ድጋፍ ጭምር የህብረተሰቡ ተሳትፎ በመሆን በጉልበትም በገንዘብም ድጋፍ በማድረግ ስታንዳርዱን የጠበቀ ትምህርት ቤት እንዲሆን ያው እንትን ብለናል ነው። የወደፊትም ያው በህብረተሰቡም ተሳትፎ በአልማም እየደገፈን ተማሪዎች ምቹ ሆነው የተስተካከለ ትምህርታችን እንዲወስዱ በቡለኬትና በንት እንዲሆን ለማድረግ እኛ እቅዳችን ነው። ያለንበት ወቅታዊ ጉዳይ የሚታወቅ ነው፣ ማንም ሰው የሚያውቀው ነው። እንግዲህ በተለያየ ድጋፍ የሀገር መከላከያ ሰራዊት ለአማራ ልዩ ኃይል ድጋፍ እየሰጠን ነው። ግን ይህም ይብሳል። ሰው ተምሮ ተኪ ከጠፋ ያው ቦታ ይጠፋል ይፈታብን ስለሆነ አሁንም ቢሆን ይህን ሁላ ችግር የተቋቋም ነው። ይቺ እኛ ቀበሌ የችግሩ ተጠቂ ባትሆንም ግን እርዳታም እየረዳንም የተለያየ ጉዳይ ወጪም እያወጣን እዚህ ያደረሰው በመተባበር ጉዳይ ነው። እኛ አሁንም ቢሆን ልናደርግ የምንችለው ያለንበት ችግር ተቋቁመን የቀረውን ሁኔታም እናስጨርሳለን። በመማር ማስተማሩ ሂደት ላይ ማስተላለፈው ነገር ቢኖር መምህሩ ቱሪ ማፍራት አለበት። ከዚያ ውጭ እንደ ሀገር ማስተላለፍ የምንፈልገው የኦነግ ሸኔና የህወሓት ቡድን አማራ ክልል ላይ ለመደምሰስ ለማጥፋት ኢኮኖሚያችንን ለማዳከም እየተሄደ ስለሆነ ይህንን በጋራ እንድንመክት ወጣቱም፣ ምሁራኑም፣ ነጋዴውም፣ መምህሩም አንድ እንድንሆን የሚል መልእክት ለማስተላለፍ የምወደው የተጀመረው በ2011 መጋቢት ወር ላይ ነው። ወዲያውኑ 2011 2012 ዝውውር ተሰጥቶ ሲመጣ ኮለም ብቻ ነው ቆሞ ያገኘሁት። 2012 ላይ እስከ 2013 ባለው ሂደት ፈታኝና ፈታኝ ወቅት ነበረ። በጣም ብዙ መስዋዕት አስከፍሎናል እና 3 ዓመት ስወጣ ስወርድበት የነበርኩትን እንትን ዛሬ ህዝብ አይቶት በመመረቁ በጣም ትልቅ ደስታ አሰምቶኛል። ካልማ ወደ 591 ሺህ ምናምን አካባቢ ነው የተሰጠ ነው። ከውስጥ ገቢያው 500 ምናምን ነው።
አጠቃላይ 1,059,274 ብር ይፈጅ። ምናልባት እኔ በ2014 ዓመተ ምህረት የተሻለ የትምህርት ጥራት እንሰራለን ብዬ እጠብቃለሁ። ትምህርት ለአንድ ሀገር ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ማሳኪያ መሳሪያ ነው። አእምሮን የምናለማው በትምህርት ነው። በአእምሮ ያደገ የበለጸገ በስነ ምግባሩ የተካነ ስነ ምግባር ያለው ዜጋ ለመፍጠር ሰፊ ስራ እየተሰራ ያለበት ሁኔታ ነው ያለው። የሉና ዘመቻውን በመቀላቀል እዛም እየመከት የኋላ ደጀንም በመሆን በጎን ደግሞ የተጀመሩ የትምህርት ስራዎችን እያጠናከር የሄርን ያለንበት ሁኔታ ነው ያለው። ያው በርካታ ግንባታዎች አሉ እንደ ወረዳችን። ካሁን በፊት 6 ትምህርት ቤቶችን በዚህ መንገድ ተገንብተው በአልማ በማህበረሰቡ እና ከውስጥ ገቢያቸው ተቋማት ያው የተሻለ አልባብ አልባብ የሚሸት ለተማሪዎች ለህፃናት ምቹ የሆነ በዚህ ደረጃ ግንባታ ጀምረው በማስመረቅ ላይ ያሉ አሉ። ቀጣይም ከ5 ያላነሱ ትምህርት ቤቶች ዝግጅታቸውን አጠናቀው ለማስመረቅ እየተዘጋጁ ያሉበት ሁኔታ ነው ያለው። እንግዲህ ይሄ ትምህርት ቤት እንደምታዩት 2011 ነው የተጀመረው። አልማ ከ500,000 ብር አካባቢ ደግፋቸዋል። ከውስጥ ገቢያቸው 400,000 ብር አካባቢ አወጣዋል። ከማህበረሰቡ ወደ 100,000 አካባቢ በድምሩ ወደ 1.1 አካባቢ የፈጀ ግንባታ ነው። ቀጣይ ከዚህ ትምህርት ወስደን ሌሎች የተጀመሩትን በአጭር ጊዜ የምናጠናቀቅና ልዩ ድጋፍ የምናደርግበት ሁኔታ ነው ያለው። በጥቅሉ ወደ 21 የሚደርሱ ተቋማት በግንባታ ላይ ያሉ ናቸው። ስራው ትምህርት ላይ ሰፊ ስራ የሚሰራው አምሮን የማልማት ትውልድን የመቅረጽ ስራ ነው የሚሰራው። ይህንን ለማድረግ ደግሞ ህጻናት ምቹ ሁኔታ ይፈልጋሉ። ትምህርት በአንድ አካል ብቻ የሚሆን አይደለም፣ ማህበራዊ ነው። ማህበራዊ ስለሆነ ደግሞ የህዝብን ድጋፍ ይፈልጋል። ስለዚህ ይህንን ቀጣይም ቢሆን ይሄ ጥረት ይሄ እንቅስቃሴ ሰፍቶ አድጎ ለህፃናት ምቹ የሆኑ አካባቢዎችን መፍጠር ከእያንዳንዳችን ስለሚጠበቅ ሁሉም ባለድርሻ አካላት የሚችለውን ያህል አስተዋጽኦ እንዲያደርግ ጥሪ አስተላልፋለሁ።